በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። በፕሮግራማችን ዘና ያላችሁ ነው በመተማመን ተስፋ ያደርግን ወደ ሌላ እንግዲህ እንግዳ ልንሻገር ነው። ከዛ በፊት ግን ባለፈው ሳምንት ፕሮግራማችን ላይ ራኬ ባለማየው በደረሰባት በኤሌክትሪክ ችግር ቴሌቪዥኑ በመቃጠሉ በኔ የደረሰ በሌላ ሰው አይድረስ በማለት ብቻዋን ሰላማዊ ሰልፍ ወጣችሽ በነገራችን ላይ አይደል እንዴ? አሁን እኮ ቅድም ነው ፈክሬ ለው ብቻ ተረሳሁት እኮ አግኝተሽ ግን በኔ የደረሰ በሌላ ሰው ላይ እንደደረስ በማለት አንድ እንግዳ እዚህ ስቱዲዮ ጋብዛለችና ከእንግዳችን ጋር ቆይታ እናደርጋለን። እንድትከታተሉ ጋብዛቻለሁ። አዎ፣ የኤሌክትሪክ ኃይልን የሚጠቀሙ እቃዎቻችንን እንዴት አድርገን እንጠቀምባቸው ማወቅ ያለብንን ነገር መረጃ እንዲሰጠን ባለሙያ ዜጋ ጠርተናል። ኤሌክትሪካል ኢንጂነር ነው፣ ኤክሶደስ ተስፋ ይባላል። እንኳን ደህና መጣህ። ስም ለየት ይላል። አዎ፣ ትንሽ ኤክሶደስ የኔም ድሮ ይባል ነበር። አሁን እንኳ ኮመን ሆኗል። ግን አሁን ተለምዷል። ከዚህ በኋላም ኤክሶደስ የሚባሉ ልጆች እንደሚፈጠሩ አዎ፣ የኔም ቆጣ ያለ ነበር። አሁን እየተለመደ መጣ። አስፋው መቼም ቆጣ ብሎ አያውቅም። የኔ ጠፍቶ ነበር፣ እንደገና መጥቷል። እንኳን ደህና መጣህ። የተወሰነ ነገር እስኪ አስተዋውቀን። የኤሌክትሪክ ኃይል ሁላችንም ቤት አለ። በሁሉም የእውቀትም ያለማወቅም ደረጃ ላይ ሆነን እቃዎቹ እንጠቀምባቸዋለን። በመጀመሪያ ደረጃ ስንወያይ እንደውም ያነሳ ነው የሚጠቀሙት ኃይል መጠን ተጽፎ እናየዋለን። ግን አስተውሎም እስቲ የተወሰነ ነገር በለን። ያለ ነገር መቼም አልተጻፈም። ዝም ብሎ አልተጻፈም። ያው በጣም ጥቅም አለው። በተለይ ከሀገር ወደ ሀገር በተዘዋወርን ጊዜ የተለያዩ ኢንፎርሜሽኖች ላይ የተጻፉት ነገር በትክክል ካላነበብናቸው በጣም ብዙ ችግር ውስጥ እንገባለን። ለምሳሌ ኢትዮጵያ ውስጥ የምንጠቀመው የቮልቴጅ ሬቲንግ እና ውጭ ላይ የምንጠቀማቸው ቮልቴጅ ሬቲንጎች በጣም የተለያዩ ናቸው። አሁን አሜሪካን ብናይ 140 ድረስ ይጠቀማሉ። እኛ ግን ወደ 230 ድረስ ነው የምንጠቀመው። ያንን አምጥቶ መሰካት ማለት ሌላ ችግር ውስጥ መግባት እንደ ማለት ነው። ከኋላው የሚጻፉ ነገሮች እንደ ስፔሲፊኬሽን ተደርጎ የሚጻፉ ነገሮች በጣም ይጠቅማሉ። ኦልሞስት ማሽኑ እንዴት ራን ማድረግ ይችላል የሚለውን ነገር ተጽፎ እንደ ማየት እንደ ማለት አብሮ የሚመጣው እንዴት መጠቀም እንዳለብን እንድናቀር። አሁን ወደ ኤሌክትሪክ አጠቃቀማችን ወደ ቮልቴጁ ልመልስህ። ጽሁፎች አሉ። አሁን እየነገርከኝ ነበር እኛ ሀገር እስከ 230 እንጠቀማለን። የ230 ነው ስታንዳርዱ። ምን ማለት ነው? ከ230 በታች የሆነ ኃይል የሚፈልግ ነገር አምጥቼ መሰካት እችላለሁ ማለት ነው ወይስ ከዛ በላይ አትጠቀሚ? ምን ማለት ነው? 230 ቮልቴጅ ማለት ኖርማል እቃውን ራን እንዲያደርግ የሚያደርገው ወይ እንዲንቀሳቀስ የሚያደርገው ከረንቱ ነው አለ። እዛው ጀርባው ላይ ተጽፎ ይገኛል። ብዙ ጊዜ አሁን ቲቪ ምናምን ተቃጠለ ሲባል ብዙ ጊዜ በሱ ምክንያት ነው። ቮልቴጁ ይሄ ቮልቴጁ ማለት ከለሩ ከረንቱ ምን ያህል ጉልበት ይኖረዋል የሚለውን ነገር የሚያሳይ ነው። እቃዎቻችን እዚሁ ላይ ልጠይቅ ብዬ ነገር ታ እቃዎቻችን አብዛኛው የሚመጡት አሁን የኛ ወደ አውሮፓ ነው አልከኝ። የሚመጡት ግን ከቻይና ከኤዥያ ነው አብዛኛው፣ ወይም ደግሞ ከየትም ሊሆን ይችላል። ብቻ መጡልን፣ አገኘናቸው፣ አምጥተን ነው ወደ ቤታችን የምናስገባቸው። ምንድን ነው ማድረግ ያለብን እንደ ተጠቃሚ? እኔ ስገዛ ቁጥሩን አይቼ ምንድን ነው ማድረግ ያለብኝ? ማለት ብዙ ጊዜ ኤሌክትሪሽያን የሆኑ ሰዎች ነው ደግሞ ሞር ኤክስፒሪየንስ ያላቸውን ሰዎች ሄዶ ማነጋገር፣ እቃ ለመግዛት ራሱ በምናስብበት ጊዜ መጀመሪያ ሰዎቹ ምን አይነት እቃ መግዛት አለብን፣ ከየት ብናስመጣ ነው የሚሻለን ብለን ማማከር አለብን። ለኤሌክትሪኩ ብቻ ሳይሆን ለሌሎች ኬዞችም ላይ ተመስርተን ማለት ነው። ይሄ በጣም የሚጠቅመን ኖርማሊ ኤሌክትሪክ ማለት በጣም አደገኛ ነገር ነው። ከትንሽ ነገር ተነስቶ ቤት እስከ ማቃጠል ድረስ የሚደርስ ነገር ነው። ለዛ ቮልቴጆቹን እንትን ስናረጋቸው ቫሬት ስናረጋቸው፣ ለምሳሌ አሜሪካ ላይ የገዛሁት እቃ እዚህ ላይ በማመጣበት ጊዜ የሚያስተካክሉ ቴክኒሽያኖች አሉ። ኢትዮጵያ ውስጥ ራሱ የሚቀየሩ ነገሮች አሉ። ውስጥ ቴክኒካሉ እቃውን ባልነገርም ግን ውስጥ ገብተን የምንቀይራቸው ነገሮች አሉ። እነሱን ቀይረን መጠቀም እንችላለን ማለት ነው። ስፔሲፊኬሽኖቹን ሞር ሰው በደንብ የሚያውቅ ሰው ያነጋገረን ሞር አድረሰ። ሌላው ምንድን ነው እንግዲህ ቅድም ሳነሱት የሰማሁት እኔ እናንችም ስናወራ ነበር፣ እንደዚህ በየሱቁ የምናገኛቸው በቀላሉ በአካባቢያችን የምናገኛቸው ዲቫይደሮች አሉ። እዛ ዲቫይደር ላይ የራሳቸው ስዊች አላቸው እና እነዛን ስዊቾች የግድ ማጥፋት ግድ ይለናል ወይም ሶኬቶቹ መንቀል ሳይገባ እነሱ ማጥፋት ከአደጋው ሊከላከል ይችላል? አዎ፣ ሀይ ቮልቴጅ ከውጭ ይመጣበት ሊቆጣጠረልን ይችላል ብናጠፋው። ያው እንደ እቃው ይለያያል ማለት ሁሉም እቃ እንደ ዲቫይደሩ እንደ ዲቫይደሩ ብቻ ሳይሆን እንደምንጠቀመው ማሽንም ይለያያል እሱ ጉዳይ። ዲቫይደሩን ማጥፋት በጣም ሴፍ ነው።
ይከላከላል። ይክ ሴፍ ነው ልክ ማብራት እንደማጥፋት ቆጣሪ እንደማጥፋት ማለት ነው። ዲቫይደሩን ኦፍ ስናደርገው ኤሌክትሪክ በዛ አይገባም ቆሟል ማለት ነው። ብናጠፋ በጣም ይመከላል። ግን ባናጠፋው ራሱ እቃዎቹን ማጥፋት መርሳት የለብንም። እቃዎቹን ጋር ዲቫይደሩን ባናጠፋው እንኳን እቃዎቹን ማጥፋት መርሳት የለብንም። ዋናው አስፈልጊ ነገር እቃው መጥፋቱ ነው። እቃው ሲጠፋ ውስጥ እንደ ዲቫይደር አይነት ስዊቾች አሉት ሚዘጋ ማለት ነው እንዳልፍ የሚያረግ አንዳንድ እቃዎች አሉ እንደዛ ነገር ውስጣቸው የሌለ ግን አብዛኛው ጋር እንደዛ አለ። እሺ እዚህ ጋር ምን ያያቸው ደግሞ የተወሰኑ እቃዎችን አምጥተናል። አዎ በኤሌክትሪክ ኃይል ተጠቅመን አገልግሎት የሚሰጡ ንቃዎችና እስቲ የተወሰነ ነገር በለን ስንገዛም አብረን ጥንቃቄም ይሆነኛል ወይ በተመሳሳይ ጊዜ መጠቀም ይችላልው ወይ ሚለውን እንድናስብበት አገን ውሃ ማፊ ያለን ስቶቭ አለ ፍሪጅ አለ ኦቨን እና ስቶቭ አለ። በአጠቃላይ ቤት ውስጥ የምንጠቀማቸው እቃዎች በሁለት እንከፍላቸዋለን። ሞተር የሚጠቀሙና ሞተር የማይጠቀሙ ማለት ነው። ፍሪጅ ሞተር ይጠቀማል። ኦቨን ለምሳሌ ሂት ነው ሞተር አይጠቀምም ውስጥ የሚንቀሳቀስ ነገር የለውም ማለት ነው። ፓወር ብዙ ጊዜ ኤልፓም ይሰጠን ፓወር አለ ሚገባ ቤት ውስጥ አንለስ የሆነ ችግር ከሌለ ትራንስሚሽኑ ላይ እና የፓወር ይሄ መቀየር ከሌለ ማብራት አንዳንድ ጊዜ ቦክ ይፈልጥ ይችላል። እንደሱ ከሌለ ሁሉንም ሰክተን መጠቀም እንችላለን ችግር የለውም ማለት ቤት ውስጥ የሚፈቀዱ አሉ። አሁን ፍሪጅ ኖርማል ለቤት የተሰራ ስለሆነ ኤልፓም ይለቀልን ፓወር ፍሪጅን ራን እንዲያረግ ተደርጎ የሚመጣ ነው ማለት ነው። እና ሁሉንም ሰክተን ብንጠቀም ችግር የለውም። ግን አንዳንድ ጊዜ ፓወር በጣም የሚያንስበት ጊዜ አለ። ፓወር በሚያንስበት ሰዓት አሁን ለምሳሌ ማብራት ዲም በሚሆንበት ሰዓት ላይ ፍሪጅ መሰካት ማለት ፍሪጁን እንደማቃጠል ማለት ነው። ምክንያቱም ፍሪጅ የሚጠቀመው የራሱ ሞተር አለው። ሞተሩ ላይ ትንሽ ፓወር በገባ ቁጥር ሞር ሙቀት ተፈጥሮ ያነደዋል ማለት ነው። እንደዚህ አይነት ችግሮች አሉ ይፈጠራሉ። ፓወሩን ብቻ አይተን ባይናችን አይተን ወር ደሞ ብዙ ጊዜ የኛ ላይ የኛ ኤነርጂ ሜተር ላይ የለም የተጻፈ ነገር ግን ባይናችንም ማብራቶቹን አይተን ማብራቶች አምፖሎች ቤት ውስጥ ያሉ አምፖሎች ብዙ ፓወር ሲኖር ብራይት ሆኖ ይበራሉ ትንሽ ፓወር ሲኖር ጨለም ይላሉ። እንደዛ አይነት ጸባይ አላቸው። እሱን በማየት መንቀል ያስፈልገናል አንዳንድ ጊዜ ማለት ነው። ግን ሁሉንም በኖርማል ሰዓት ላይ ሁሉንም ሰክተን መጠቀም ጉዳት የለው ምንም ጉዳት የሚያመጣው ነገር የለም። እስቲ ስለ ስታብላይዘርስ ትንሽ ብትለን ምንድን ነው ዋና ጥቅሙ የስታብላይዘር? ስታብላይዘር ቅድም ያልኳቸው ሁለት አይነት የቤት እቃዎች አሉ የሚባሉት መሀል አንዱን በደንብ ይጠቅማል። ሁለቱም ጥቅም አለው። ሞተር ያላቸውን ግን ቅድም እንዳልኩት ያቃጥለዋል። ፓወር ሴንስ የሚለውን ስታብላይዘሩ ሲያንሰው ኖርማል የሚገባው ቤት ውስጥ ያለው ፓወር ሲያንስ ፍሪጆችን እነዚህ ሞተር የሚጠቀሙ ነገሮችን ያነዳቸዋል ብዙ ጊዜ ቮልቴጅ እንትን ሲል ማለት ነው። እና ኖርማሊ ስታብላይዘር የምንጠቀም ከሆነ ግን ስታብላይዝ ያደርገዋል። ሬንጆች አሉ። ለምሳሌ አንድ ፍሪጅ ራን የሚያደርግበት እንትን አለው ቶለራንስ ሬንጅ የሚባል ማለት ነው። 5% 10% ያለ በየሀገሩ ይለያያል። 5% ወደ ላይ እና 5% ወደ ታች ማለት ነው። ስታብላይዘር ያኛውን ስታብላይዝ አድርጎልን የምፈልገውን ቮልቴጅ በማስገባት ራን እንዲያደርግልን ያደርጋል። እና ፕሮቴክትም ያደርጋል። ፊውዞች አሉት አብዛኛው ስታብላይዘር ማለት ነው በዚህ ሰዓት ላይ። እና በጣም ይጠቅመናል ስታብላይዘር ለምንም እቃ መጠቀም በጣም ፕሮፊት ነው። ሌሎቹ ደግሞ እንዲሁ ቤታችን ውስጥ ያሉ ምግብ የምናበስልበት ነገር አለ። በተለይ ይሄ ውሃ ማፍያ በተመጣጣኝ ዋጋ እጃችን ላይ ገብቷል። ስለዚህ እያነሳ እንጠቀምበታለን። አንዳንዴ ትንሽ እቃ ሆኖ በፈጣን ሁኔታ ቶሎ ውሃ አፍልቶ ቶሎ መጠቀም የሚቻልበት እንትን አለ። ስለዚህ ከባድ ጉልበት ኃይል ይጠቀማል የሆነ ነገር በለን። ቤታችን ውስጥ ያሉትን ነገሮች ማንሳት የሚኖርብን ይመስለኛል አይደል? ወይስ የተለየ ነገር አለው? ኖርማል እነዚህ የሙቀት የሚሰጡ ነገሮች ማለት ነው ከቬንትሌተር ውጪ ሂት ላይ የሚሰሩ ነገሮች ብዙ ጊዜ ከረንት ነው የሚጠቀሙት። ማለት ብዙ ፓወር ድሮ ያደርጋሉ አይባልም። ምክንያቱም ፎርም እንትን አላቸው ማለት በቴክኒካል ነገር ስናያቸው አንዱ ሲጨምር አንዱ ይቀንሳል ምናምን የሚባል ነገር አለ ሲመጣና ብዙ ፓወር ድሮ አድርጎ ሳይሆን የሆነች ነገርን ሽፍት በማድረግ ነው የሚሰሩት። በጣም ትልቅ ፓወር ድሮ አያደርጉም። ድሮም ያደረጉ አሉ ኦፍኮርስ ማለት ግን ማለት ነው ኖርማል በፓወር ተሰርተው አሁን ለምሳሌ እንትን ስቶቭ እስከ 2000 ምናምን ዋት ድረስ ድሮ ያደርጋል። እንደዚህ አይነት ነገሮች ስታንዳርድ የሆኑ ነገሮች አሉ። ግን ከዛ ውጪ ቶሎ ስላፈሉ ቶሎ ስላቀዘቀዙ በጣም ድሮ ያደርጋሉ ምንለው ነገር አይደለም። ላይክ እንደ ካውያ በቃ እንደ ካውያ ማለት ቶሎ የሚያሞቁበት ቴክኒክ ተጠቅመው ነው እንጂ እነሱም ኖርማሊ ፋብሪካው ሲሰሩ ሞር ኢኮኖሚክ እንዲሆኑ ተደርገው ነው የሚሰራው። ዝም ብሎ ፓወር ድሮ የሚያረግ ከሆነ ሌላ ነገር መጠቀም ይቀለኛል። እዛ
እንደዛ አይነት እንትን የለውም። በከሰል በእንጨት በመሆን ይሻላል። እሺ፣ እዚህ ጋር አምፖልም ይታየኛል አይደል? ስለሱም ትንሽ እናንሳ። በየቤታችን አንድ እንትን ውስጥ አንድ ቤት ውስጥ በጣም ብዙ ቦታ እንጠቀማለን። አዎ፣ የጨለማ ፍርሃት ያለብን ይመስላል። ኮሪደሩም ጥጋ ጥጉ ምናምን ላይ ከቻለ እናበራለን። በብዛት እንጠቀማለን ይሄን። አዎ፣ አምፖል አዎ በጣም እንጠቀማለን። ፓወርም ይጠቀማሉ፣ ፓወርም አይጠቀማሉ፣ በትንሹም ይጠቀሙ ማለት ነው። ኖርማል እነዚህ ፍሎረሰንት የሚባሉት ከፓወር እንትናቸው አንጻር ነው። ብዙ ጊዜ አይተን ከሆነ ከተወሰነ ዓመት በፊት ኢትዮጵያ ላይ በጣም መሸጥ ጀምረው ነበር። አዎ፣ ኤልኢዲ ተብለው እና ፍሎረሰንት ተብለው ማለት ነው። ኢንካንደሰንት ብለን የምንጠቀማቸው ድሮ ቀይ ማብራት የሚሰጡ አሉ። ቀይ ማብራት የሚሰጡት ማለት ፓወር በጣም ነው የሚጠቀሙት፣ ምክንያቱም ሙቀት ነው የሚጠቀሙት። ኖርማል ማብራት የሚፈጠረው ሙቀት በመስጠት ነው። እነዚህ ግን የተለየ ቴክኒክ ተጠቅመው ስለሚሰሩ ፓወሩን በጣም በትንሹ ኮንሱም ያደርጋሉ ነው። ሰው ላይ ጉዳት የላቸውም። ብዙ ጊዜ ሲቃጠሉ ምንም ሲሆኑ ከስር ቆመን ካልሆነና እንትን ካላለ በስተቀር ካልፈነዳ በስተቀር ማለት አንዳንድ ጊዜ በጣም ፓወር የሌለ ፓወር ይመጣና ሊያፈነዳቸው ይችላል። በተለይ ፍሎረሰንቶችም ማለት ነው። ግን ይሄን ያህል ሰው ላይ ጉዳት ያደርሳል የሚባል ነገር የላቸውም። አሁን ላይ ግን በጣም ቤት ውስጥ እንድንጠቀመው ተብሎ የሚመከርም ከፓወር ኮንሰምፕሽን አንጻርም እየተመከረ ያለው ኤልኢዲ ነው። በጣም ጉልበት አላቸው፣ በጣም ትንሽ ፓወር ነው የሚጠቀሙት፣ ሰው ላይ የሚያደርሱት ጉዳት የለም። አዎ፣ እዚህ ጋር አንድ ነገር አስታወስኩኝ። ቀጥታ መሰካት ከዋናው ምንጭ ላይ ኤሌክትሪክ ከሚመጣበት ሶኬት ላይ መሰካት ያለባቸው ማራዘሚያ መጠቀም ያለብን ብዙ ጊዜ ተቃጥሎብኝ ያውቃል። እንጂ መቼም ያልተቃጠለብሽ የለም። እኔም እዚህ ባንተ እቃጠላለሁ፣ ቤቴ ጋር ይቃጠላል። በጣም ቀንክኗታል። የቲቪ ጉዳይ ብዙ እንታቀርቧታል። የማብሰያ ስቶቭ ትንሿን ስቶቭ ቀጥታ ስሰካው ጥሩ መጠቀም እችላለሁ። ግን እንግዲህ አቅሙ ሁሉም ማከፋፈያ አይነት አቅምም እንትን የለውም። ግን ቀልጦብኝ አቃል ለምንድነው ሲሆን መልስልሽ ነ ለምሳሌ ምጣድ ከቀጥታው ቢወሰድ ይመከራል። ለምሳሌ እንደ ቲቪ ሌሎች አይነት ነገሮች፣ ቀለል ቀለል ያሉ ነገሮች ከቀጥታ ለምን የሚለው ነው ማለት ነው። ብዙ ጊዜ ቤት ውስጥ የምንጠቀማቸው ገመዶች አሉ፣ አውትሌት ሶኬቶች ላይ የምንጠቀማቸው ሽቦዎች አሉ። እና ደግሞ ለትልልቅ ፓወር የምንጠቀማቸው አሁን አንዳንድ አሁን በጣም ዘመናዊ የሆኑ ቤቶች ላይ ሂት ውሃ ማሞቂያ እቃዎች ላይ ቀጥታ ከቆጣሪ ይመጣበታል። ምጣድ እንዳልከው ቅድም ቀጥታ ከቆጣሪ ይመጣበታል። ሽቦ ነው የሚመጣበት። ሽቦ እነሱ የሚጠቀሙትን ኤሌክትሪክ ማለት ነው ኤሌክትሪክ ኃይል ምን ያህል ኮንሱም ማድረግ ይችላል ነው። ሽቦ ይቃጠላል። ለእነሱ ከኤሌክትሪክ ሲወስድላቸው ድሮ ሲያደርግ ከዋና ከኤነርጂ ሜትሩ ድሮ ሲያደርግ መሀል ላይ ሽቦ ብቻውን ራሱ ተቃጥሎ እቃዎቹ ኤሌክትሪክ ሲያገኙ ያልፋሉ ማለት ነው። አንዳንድ ጊዜ እቃዎቹንም ገብቶ የሚያቃጥልበት ኬዝ አለ። እሺ፣ አንድ የመጨረሻ ጥያቄ። በጣም ቲቪ ተጋፈለቁ የልብስ ማጠቢያ ማሽን በየቤቱ አሁን እየገባ ነው። በብዛት ብዙ ሰው ይጠቀመዋል። ይበላል ያኝ ካለ እንዴት ነው? ስፔሲፊካሊ ሄጄ ቼክ አላረኩትም። ከጀርባ ያለው ፓወርን ማለት የሚያንቀሳቅሰው እንደ ልብስ ማጠቢያው ይለያያል። እሱ ምክንያቱም ምን ያህል የሚያንቀሳቅሰው ፓወር ውስጡ ሎድ ሲገባ፣ አሁን ልብስ ስናስገባበት ምን ያህል ልብስ ማንቀሳቀስ ይችላል። ሳይዟ አለች። በሳይዟ ላይ ተመስርቶ ነው ፓወር የሚጠቀመው። ብቻ ትልልቅ ስራ የሚሰሩ ነገሮች ትልልቅ ኢነርጂ ይጠቀማሉ። ትንንሽ ስራ የሚሰሩ ነገሮች ትንንሽ ኢነርጂ ይጠቀማሉ። እኔ እናንተ በግል እንገናኝና የራኬብን ቲቪ ና ይላታል የተቃጠለ። ምክንያቱም ይህ ሁሉ ነገር ያነሳ አሁን የራኬብ ቲቪ አይ ብዙ ቦታ ላይ ሁለተኛ ግን እብራት ኃይል አንቺ ላይ ደርስብሽ እኔ ላረጋግጥ። አረ ምንም አላረጉልኝ። ተው ጥንቃቄ መውሰድ አለብን። በእውቀት ላይ ተመሰረተ አጠቃቀምም እንዲኖረን ነው። ምንም መረጃው አልነበረንም እውነት ለመናገር። ብዙ መረጃ ነው ያገኘነው። አዎ፣ ሁሉም በየቤቱ ደግሞ ጠቃሚ ነገር እንዳገኘበት ተስፋ አደርጋለሁ። እቃዎች ስንገዛ ማማከር አለብን። እኛ የምናየው ምን ያህል ጊዜ ያገለግለኛል አይነት ሀሳብ ውስጥ ብቻ ነው የምንገባው። ግን አብረው ተጽፈው የሚመጡ ነገሮች ሁሉ አስፈላጊ ጠቃሚ ስለሆኑ ሳይበላሽ በፊት ማንዋሉ ማንበብ ደግሞ ግድ ይላል። ልክ ነው። እናመሰግናለን ኤክሶደስ። እናመሰግናለን። ዝግጅታችን ይቀጥላል። አብራችን ቆዩ።